ርዕስ ለምትይዙ ሰዎች መልእክቱን ራሱ ይሄንን ትንቢታ ይቃል ርዕስ አርጉት ጭንገፋ ዛሬ ይሰበራል አሜን ሃሌሉያ ክብር ለኢየሱስ ይሁን በአኖይንቲንግ ቲቪ ቻናል ይሄን ፕሮግራም መታየው ጭንገፋ ዛሬ ይሰበራል አሜን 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 ጭንገፋ ዛሬ ዛሬ ምን ይላል ምን ይላል መቼ ዛሬ መሰበሩን የምታቆት ከዚህ በኋላ በሚኖራችሁ ፍራማ ህይወት ነው አሜን መሰበሩን የምታቆት ከዚህ በኋላ በሚኖራችሁ ጤናማ ህይወት ነው አሜን መሰበሩን የምታቆት ከዚህ በኋላ በሚኖራችሁ ከፍ ያለ ህይወት ነው አሜን የተለቀቀ ህይወት ነው አሜን እሱ ዛሬ ይሆናል አሜን ወሰዱ በኢየሱስ ስም አሜን ዚጋ ወሰዱ በኢየሱስ ስም አሜን ዛ መጨረሻ ወሰዱ አሜን ታንክ ዩ ጂሰስ አሜን አሜን ምንድን ነው ርዕሱ አቤት መሀል ላይ ቀረቻል ምንድን ነች ጭንገፋ ይሰበራሉ ዛሬ ይሰበራሉ አዎ እንደገና ጻፉ እስቲ ምንድን ነው የሚለው አዎ ለነገ አታሳድሩ ዛሬ ነው የምንፈልገው ሰለቸኝ የሚል ሰው አለ እዚህ ውስጥ በቃ ብዙ ነገር ሰልችቶኛል የሚል ሰው አለ አሜን አሜን መቼ ነው የሚሰበረው ምን ጭንገፋ መቼ ይሰበር ዛሬ ይሰበራል አሜን ክብር ለኢየሱስ ይሁን አሜን ይሄ ጨለማው ዓለም የሚታወቀው ሰዎችን በማጨንገፍ ነው የእግዚአብሔር መንፈስና ዓለም የሚታወቀው ደግሞ ሰዎችን በመባረክና ፍራሚያ በማረግ ነው ወዲያውም ደግሞ ጨለማ ያስቀመጠውን የጭንገፋ አሻራ ከሰዎች ላይ በማንሳት ነው የሚታወቀው ዛሬ እንኳን ደስ አላችሁ እዚህ የመጣችሁት እግዚአብሔር አምላክ ከዚህ በፊት ወይም ከዚህ በኋላ በህይወታችሁ ላይ የተቀመጡ ማንኛውም አጨንጋፊ ስኬት አልባም ያረጉ ነገሮችን የሚያቆሙ መናፍስቶች ከላያችሁ ላይ የሚባረሩበት ቀን እስቲ አንድ ሰው አሜን ይበል አሜን ኢየሱስ ይባረክ እንደው ሐሳቡን በደንብ ከመናገሬ በፊት ስለ ጭንገፋ ትንሽ ልናገር ጭንገፋ ሁለንተናዊ አንድ ሰው የወለደች ሴት ወሯ ሳይደርስ በሆነ ጊዜ በሁለተኛ ወይ በሶስተኛ ወር አቦርት ሲያረጋት ወይም ደግሞ የያዘችው በማጽን የተሸከመችው ፍሬ ሲበላሽ ወይም ሲወጣ ሲበላሽ ሱን ጨነገፈ ብሎ ይላል እና በቀጥታ ከውልደትና ከመካንነት ጋር ነው የሚያገናኙት ይሄ ብቻ አይደለም ጭንገፋ ሁለንተናዊ ሰው በዚህ ምድር ላይ በጣም በብዙ አቅጣጫ በስኬት መገለጥና መኖር ይፈልጋል እነኚህ ስኬትና በህይወታችን ላይ የምንፈልጋቸው መልካም የሆኑ ነገሮች ተቀላላ አጠገባቸው የጨለማ ተጽዕኖ ወይም ጥላ ካደለ ካጠለለባቸው በህይወታችን ላይ ሁልጊዜ ለቅሶ ነው ለሰው ተናግረን ሳንጨርስ መርዶን ሰማለን ይሄ የጭንገፋ መንፈስ ዛሬ አጋልጠ ነው የእግዚአብሔር ቃል ሲናገር ጨለማን በብርሃን ግለጡት እንጂ ከርሱ ጋር አትተባበሩ ይላል ከጭንገፋ ጋር አልተባበርም የሚል ሰው ዛሬ አጋልጣለሁ ይበል አሜን በመርሃድ በብርሃን ምን እንለዋል እንገልጠዋለን ክብር ለኢየሱስ ይሁን አሜን ብዙ ሰዎች እንዲህ ሲሉ ሰማለሁ አንድ ሰው ዲቪደርሶት ዛሬ የዲቪ ፓርቲ ካደረገ በኋላ ለብዙዎች ከነገረ በኋላ በነጋታው ለመብረር ሲል ዛሬ ማታ መኪና ገጨው መኪና በላው እንደዚህ ሆነ በሆነ ምክንያት ተቸነካክሎ ወደቀ በጣም ብዙ ነገር ሰምተናል ስለዚህ በተለምዶ ብዙ ጊዜ ሰው ዲቪ ሲደርሰው ወይም ትልቅ ቦታ ሲደርስ አይናገርም ታቀላችሁ እዛ አገር አሜሪካ ከሆነ ቦታው እዛ ሆኖ ነው ሄድኩ ብሎ የሚደውለው ወይ ቤተሰብ ከሄደ በኋላ ይናገራል ለምን ሰው ሲሰማው የሟርት ወይ ያሟርትበታል ወይ ደግሞ ክፉ ነገር ይገጥመዋል ተብሎ ስለሚታሰብ ነው ይሄ ጉዳይ እንዳይጨነግፍ በማለት ነው እግዚአብሔር ይባረክ አሜን ስለዚህ አንዳንድ ጊዜ በህይወታችሁ ላይ የመጣው መልካም ነገር ለመናገር ትፈራላችሁ ልንገር አልንገር አሁን ተሳካልኝ እንትኑ አተረፍኩ ምናምን ብል ነገ ደግሞ ሊል ነው ሰውዩ ስለዚህ አለ መልካም ነገር ሲሰማ ለማበላሸት የሚነሳ መንፈስ እሱ ዛሬ ይቀበራል አሜን ትላላችሁ እስቲ አንድ ሰው ጮሆ ይቀበር ይበል ጭንገፋ ምን ነው ይሄን ነው አንዳንድ ጊዜ እኩል ተነስተታችሁ በህይወት መሮጫ መንገድ ላይ እኩል ተነስተታችሁ እናንተ ከነሱ በላይ መቶ ወጥፍ እየሰራችሁ አንድ ሰው ሹም ብሎ እናንተ ልትደርሱት በማትችሉበት ርቀት ውስጥ ያያያችሁ የናንተ ነገር አይደለም ወደ ኋላ ጭራሽ ወደ ኋላ ወደፊት አይደለም ወደ ኋላ እየሄደ የተቸገራችሁ ሰዎች የምስራች
ይሄ መንፈስ የጭንገፋ መንፈስ ነው። አንድ ሰው እንደዚህ አይነት ነገር በህይወቱ ላይ የሚከታተልበት ወይ የሚገጥመው ከሆነ የጭንገፋ መንፈስ ላይው ላይ ያጠላበት ነው ማለት። አጠገብ ያለው ሰው ምንድነው ያስተዋልከው በሉት፣ ንገሩት እስቲ። ምንድነው የሆነ ነገር ሚጎተተህ ነገር አስተውልሃል ወይ በሉት። እንደዚህ ከሆነ በሉት የጭንገፋ መንፈስ አለ። ያ መንፈስ ደግሞ በሉት ዛሬ ይሰበራል። አንድ ሰው ጮሆ አሜን ይበል። እንደው ስማውጣታችሁ ባትነግሩትም እንኳን አንድ ጊዜ በህይወታችሁ ላይ አሁን እንምላችሁን ነገር ካያችሁ የጭንገፋ መንፈስ አለ። ብዙ ጊዜ መናፍስቶች ብዙ አይነት ኦፕሬሽን፣ ብዙ አይነት ተልኮ፣ ብዙ አይነት ነገር አላቸው። አንዳንዱ በሽታ አምጪ መንፈስ ነው። መንፈሱ ላያችሁ ላይ መምጣት ሲጀምር ወይም በሆነ ደጋሚና ጠንቋይ ሲላክ ወይም በሆነ አጋጣሚ እናንተን ለመተናኮል ከተጠጋ መንፈሱ የበሽታ መንፈስ ከሆነ የማታቆት በሽታ ሐኪም ቤት ማድነው በሽታ የፈለገ ታብሌት ብትቀሙ መፍትሄ የሌለው ነገር ላያችሁ ላይ ይቀመጣል። ያን ጊዜ የበሽታ መንፈስ እንዳለ ካወቃችሁ ይሄ መንፈስ መሰበር አለበት። አሜን አሜን። ይሄ የበሽታ መንፈስ ነው። አንዳንዱ መንፈስ ደግሞ የድህነት መንፈስ ነው። ድሃም ያረግ ሰውም ቢሰጣችሁ እናንተም ብትሰሩ የፈለገ ነገር ብትሉ እጃችሁ ላይ የገባው ነገር ወደ ታች እንጂ ወደ ላይ የማያወጣችሁ ሰዎች የድህነት መንፈስ ላያችሁ ላይ ይሄ ብዙ ጊዜ የዘር ማንዘር መርገም ሆኖ ከሰራ በእነሱ ቤት አንድስ እንኳ የወጣ እንዳይኖር ወደ ኋላም ስታዩ ወደ ፊትም ስታዩ ሁሉ ሰው መኖሪያ ቤት እንኳን የሌለው በስሙ ሁሉ ነገር ኪራይ በኪራይ ሁሉም ለማኝ ሁሉም ጥገኛ እንደ ወደ ኋላ ሁሉንም ቤተሰቦቻችሁ ነው። እንደዚህ ካለ የዘር ማንዘር መርገም አለ። እኔ ዛሬ አይ ፕሮፌሳይ ለአንድ ሰው ይሰበር። አንድ ሰው ጮሆ ይሰበር ይበል። አንዳንድ ሰው አጋጣሚ መስለዋል። አጋጣሚ አይደለም። ቤቱ ወይም ያ ቤተሰብ በመርገም ከተያዘ ማፍራት አይችልም። ማንም ከመሃል ወይ በትምህርት አይሆንለት ወይ በስራ አይሆንለት ወይ በራሱ አይሆንለት ብቻ አንድ አይነት የሚያረግ መንፈስ ዛሬ ማን ነው? አንድ ሰው ይሄ አንድ አይነት መንፈስ የተሰበረ ይሆን? አንድ ሰው ጮሆ አሜን ይበል። ባካችሁ ግድ የለሽም። ዛሬ ይሄ መርገም ሲሰበር አንቺ ከቤትሽ አንቺ ብቻ ከፍት ያለሽ፣ ለቤተሰቦችሽ ሁሉ ጥላት ሆኛለሽ። መርገም ይሰበራል። አሜን በያ። አንተ ከቤት ሁሉ ታዳጊ ትባላለ። በኢየሱስ ስም መርገሞች ይሰበራሉ። አሜን በለዋ። ኢየሱስ ማን ነው? አየህ፣ የሆነ የሚይዝ ነገር አለ። ያን የሚይዘውን ነገር የሚመታ የእግዚአብሔር መንፈስ ይገለጣል ነው ያልኳችሁ ዛሬ። አንድ ሰው ጮሆ ይገለጣል ይበል እስቲ። አሃ አሜን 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 አሜን። እስቲ ለጌታ እልልታ ያለው ሰው አሜን። ክብር ለኢየሱስ ይሁን። አንድ ሰው የጭንገፋ መንፈስ ካለበት በሌላ ግልባጭ ያ ሰው የሚጠላ ሰው ነው። እውነት ውሸት? ኦኬ። ጭንገፋ መኖሩን ባይታወቅም እንኳን ጭንገፋ ያለበት ሰው የሚጠላ ሰው ነው። አሜን አላለም አንድ ሰው? በስራ አቅጣጫ ላይ ሰርቶ እንደሚያፈራ ካልታየ ወይም አፍርቶ ሌላውን መደገፍ የሚችል መሆኑ ካልታወቀ በስተቀር ሰው አይጠጋውም። ሰው በሩቁ ነው። ምናልባትም አንድ ነገር ተጠይቄ ይሄ ሰው ነገርን ይበላል ብለው ስለሚያስቡ ያ ሰው የተጠላ ሆኖ ይቀጥላል። ማሻኪራ ቮሶ ኮፖሮዲያ የእግዚአብሔር ቃል ዘፍጥረት ምዕራፍ 29 ላይ በጣም የሚገርመኝ ቃል አለ። እሱን ላንብብላችሁ። መጽሐፍ ቅዱሶቻችሁን ከፍ አድርጉ እስቲ አንዴ። አሜን። ጌታ ኢየሱስ እንኳን ረዳችሁ። ዘፍጥረት ምዕራፍ 29 ላይ እግዚአብሔርም ይላል ልያ የተጠላች መሆኗን ባየ ጊዜ ማኅፀኗን ከፈተላት። ራሔል መካን ነበረችና ይላል። እስኪ ልያ በሉ። ሊያ የተጠላች መሆኗን ባየ ጊዜ ማኅፀኗን ከፈተላት። ግን አልገባችሁም እናንተ?
እዚህ ውስጥ በንግድ የተጠላችሁ በስራ የተጠላችሁ ባለማፍራት የተጠላችሁ ከመካከለ የተገለላችሁ ሰውማ የጠይቃችሁ ሰው ፊት ሞገስ የሌላችሁ የተጠላችሁ አላችሁ የምስራች እግዚአብሔር አስቀድሞ አይቷል እናንተ አንድ ሰው አሜን ይበል ባካችሁ ሊያ መካን ነበረች ሊያ መካን ነበረች መካን መካን ስለነበረች ግን ብዙዎች ይጠሏት ነበር እዚህ ውስጥ ስንቶቻችሁ ዛሬ እማገለግለው ጌታ መስክሬ ነው ማን ነው ልጅ የሌለው ሰው ሌሎቻችሁ አውርዱ the person who need a son barrierness ጭንገፋ ከህይወቱ እንዲሰበር የሚፈልግ ማለት በማጸን ፍሬ የሌለው ሰው አለ እዚህ ውስጥ 10 አመት 20 አመት ምንም አመት ይሁን ዶክተር ወጥቷል ገብቷል ምን የፈለገ ማጸን የለ ምንም ይበል ግን ፈልጋችሁ የነበረ ሰዎች እጃችሁን አሳዩ እማገለግለው መስክሬ ነው ዛሬ እናንተ መልስ ከሰማይ ይለቀቃል ግን አሜን አላላችሁም እናንተ ኦኬ ሌሎቻችሁ አሜን በሉላችሁ ከሰማይ እግዚአብሔር አምላክ መልሶችን ያመጣል አሜን የሚያምን ሰው ብቻ ጮሆ አሜን ይበል አሜን ክብር ለጌታ ይሁን ሊያ የተጠላች መሆኗን ባየ ጊዜ እግዚአብሔር ማህፀኗን ከፈተላት በእግዚአብሔር ቃል በጣም የሚገርሙ ብዙ ቦታዎች አሉ እግዚአብሔር ልባቸው ለተሰበረ ቅርብ ነው የሆነ ሰባራ መንፈስ ተስፋ የቆረጡ ሰዎች የተጠሉ ሰዎች ልክ ሲሆኑ እግዚአብሔር አምላክ ለነዛ ሰዎች ይመጣል አንደኛው መገለጫ ነው ስለዚህ በመጠላታቸው አንገታቸውን እንዳደፉ ዛሬ የጉብኝት ቀናችሁ ነው አሜን በጎረቤት በዘመድ በቤተሰብ የተጠላችሁ በባል በሚስት የተጠላችሁ የምስራች እናገራለሁ እግዚአብሔር አምላክ ወደናንተ ያሳየኝ ነው አራ አንድ ሰው ጮሆ አሜን ይበል እግዚአብሔር አምላክ ሊያም የተጠላች መሆኗን ባየ ጊዜ ማህፀኗን ከፈተላት ይላል ማን ይወደዋል ጭንገፋ ያለበትን ሰው ስንት ነገር ተናግሮ ያገባሽ ባልሽ እንኳን ከትንሽ ጊዜ በኋላ ምክንያት መፈለግ ይጀምራል ቤተሰቦቼ መቼ ነው ልጅ የሚኖሩ አሉኝ ይላል መቼ ነው ፍሬን ምታሳየኝ አሉኝ ይላል እና ስትል ጨነቀኝ ብሎ ይጀምራል ገና ሲጀምረው ከዛ ያጠነከረ ይመጣል ከዛ ከቤት እግሩን ያስቀረ ይመጣል እግዚአብሔር የረዳቸው ወንድሞች ዋጋ ለመክፈል ከአብሯት ዋጋ ለመክፈል የቆረጡ ሰዎች ካሉን በስተቀር ከተወሰነ ጊዜ በኋላ ልጅ ከየትም ማምጣ ተብያሉ ይላል ልክ እንደው እሻ መዞር ይጀምራል ዛሬ ለአንድ ሰው እናገራለሁ ያው ለአንድ ሰው እናገራለሁ በዚህ ምክንያት የተጠላችሁ ወንድሞችና እህቶች የእግዚአብሔር ልጅ ኢየሱስ ክርስቶስ ምስክሬ ነው ጭንገፋችሁ ከላያችሁ ላይ ይሰበራል ታሪካችሁ በኢየሱስም ይቀየራል እግዚአብሔር አምላክ በቢገርም ክብር ያገኛችኋል አንድ ሰው ብድግ ብሎ አሜን ይበል ኢየሱስ ክርስቶስ ማን ነው ኢየሱስ ክርስቶስ ማን ነው ኢየሱስ ክርስቶስ ማን ነው የሚያምን ሰው ጮሆ ኢየሱስ ጌታ ነው ይበል አንደኛው እግዚአብሔር የጨነገፉ ሰዎችን የሚጎበኝበት የመጀመሪያው መንገድ ስለተጠሉ ነው አቤት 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 ሉቃስ ወንጌል ላይ ባለም ሳላችሁ ከእኔ የተነሳ ይጠሏችኋል ነገር ግን አይዟችሁ እኔ ዓለምን አሸንፌያለሁ ትልቁ የጌታ ቪዥን ለማኞች ለኛ መጠላት ነው ሌላ አይደለም ነገር ግን ምን አለ አይዟችሁ የሚጠላ ነገር ላይ እግዚአብሔር አለ አጠገባችሁ ያለውን ሰው ንኩት ንኩትና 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 እግዚአብሔር አምላክ በመጠላቱስ ካሳለፈ በሉት ጥላቻ ከገጠመህ ወይ ከገጠመሽ በሉ የምስራሽ ልንገርሽ እግዚአብሔር ደጅሽ ነው ያለው አሜን አጠገብ ነው ያለው እግዚአብሔር አጠገብሽ ነው ያለው እግዚአብሔር አረ አንድ ሰው ጮሆ አሜን ይበል
አሜን። ሁለተኛ የጨነገፉ ሰዎች የሚያስብበት ሁለተኛው ምክንያት ጭንገፋ ራሱ ደሃ ስለሚያረግ ነው። እግዚአብሔር አምላክ ደግሞ የደሃ አባት ነው። አንድ ሰው ጮሆ አሜን ይበል። አንድ ሰው አሜን ይበል። ለምን ይሄንን መንፈስ ሰብሮ እንደሚያወጣ ያውቃል። ክብር ለኢየሱስ ይሁን። እግዚአብሔር ቃል ሲናገር ደሃው በጥበቡ ከተማይቱን አዳናት፣ ነገር ግን ማንንም አላወቀው ነው። ጥበበኛ እንደሆነ ስለ ደሃው ይናገራል። ከድህነቱ የተነሳ ግን የተጠላ ነው። ከዚያ የተነሳ ጭንጋፍ ነው። ሰው አይስቅለትም፣ ሰው አይቀርበውም፣ አካባቢው ላይ ሰው የለም፣ የሚያጅበው የለም። ለምን? ደሃ ነው። ዛሬ ግን የድህነት መንፈስ እግዚአብሔር አምላክ ከላይ ላይ ሰብርና ብዙዎችን ፊት ያስጠጋል። አሜን። አንድ ሰው ጮሆ ውሰዱ። በኢየሱስ ስም የድህነት መንፈስ ይሰበራል ዛሬ። እስቲ ጭንገፋ ይበሉ። ከዛሬ ጀምሮ አላየውም፣ አላገኘውም። እግዚአብሔር ዛሬ ይሰብራል። ክብር ለኢየሱስ ይሁን። በጭንገፋ የተመረቀው መንፈስ እርኩሱ መንፈስ ነው። የድግምት መንፈስ የጭንገፋ መንፈስ ነው። ድግምት ተባለ እንጂ የጥንቆላ መንፈስ የጭንገፋ መንፈስ ነው። ጥንቆላ ተባለ እንጂ የሟርት መንፈስ የጭንገፋ መንፈስ ነው። ሟርት ተባለ እንጂ እነኚህ ሁሉ ሌሎችም መናፍስቶች ወደ ሰዎች ከተጠጉ ሰዎችን የማራገፍ ስራቸውን ይጀምራሉ። የማበላሸት ስራቸውን ይጀምራሉ። ለምሳሌ አንድ የተሳካለትን ሰው ሰውየውን ወስደው ሰዎቹ አስደገሙ ማለት የሰውየው ቢዝነስ ዜሮ መሆን ይጀምራል ማለት ምን ማለት ነው? ደጋሚ የሚልክበት የጭንገፋ መንፈስ ነው። ዛሬ አንድ ሰው ከዚህ መንፈስ ይፈታ ያለው አሜን የሚለኝ ሰው ማን ነው? እዚህ ጋር የሆነ ነገር አያለው። በጌታ በኢየሱስ ስም መፈታት ይሆናል። እዚህ ጋር በጌታ በኢየሱስ ስም ውሰዱ፣ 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 ውሰዱ። በዚህ በሶስቱም አቅጣጫ ያላችሁ በናዝረቱ ጌታ በኢየሱስ ስም ተቀበሉ። አንድ ሰው ጮ ይሆናል። ይባ እግዚአብሔር ዛሬ እግዚአብሔር ምስክሬ ነው። እጅ ላይ የሚፈታው ገመድ አለ። አንተ አታየው። አጠገባ ያለውን ሰው አንተ አላየኸውም በሉት። አንተ አላየኸውም እንጂ በሉ። አላየኸውም ማለት እስራት የለም ማለት አይደለም። እሱ ነው እያስለቀሰ ያለው በሉት። አሁን ግን በሉ መንፈሱ ሲመታ ገመዱ ከእጅ ላይ ይወድቃል። ማሰሪያው ከእጅ ላይ ይወድቃል። ይውደቅ የሚል ሰው አሜን። ይወድቃ አሜን አላለም አንድ ሰው? ይወድቃል በሉ። ይወድቃል በሉ። ይወድቃል በሉ። ይወድቃል በሉ። ማራሺ ካዶ ቬዛ ካማን ዲያብሮ ሮሞ ኮፖ ዲያቫሺ አካፓ። አንድ ሰው ዛሬ እግዚአብሔር አምላክ ሲፈታው ያለው አሜን፣ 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 አሜን። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።